ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ነው? እኔ ጋ ሁሉ ሰላም ነው፣ አልሐምዱሊላ። ሰላማችሁ እያላችሁበት ዳርቻ ብዝት ይበለልኝ ውዶች። ዛሬ ደግሞ ይዤላችሁ የመጣሁት እርጥብ አሰራር ነው። እያላችሁበት ሆናችሁ የምታበረታቱኝ ክበሩልኝ ውዶቼ። ሼር፣ ላይክ፣ ሰብስክራይብ እያደረጋችሁ ወደ ስራው እንሄድ። ተከታተል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፊፊ አጋሩ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ነው? ሰላማችሁ ብዝት ይበልልኝ። በየዓለም ዳርቻ ያላችሁ ውድ የሀገሬ ልጆች ተመልካቾቼ፣ ዛሬ ደግሞ ይዤላችሁ የመጣሁት የእርጥብ አሰራር ነው። ሼር ላይክ ሰብስክራይብ እያደረጋችሁ ቤተሰብ ያልሆናችሁም ደግሞ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ እና የደውሉ ምልክት በመጫን ኦል የምትለዋን በመንካት ቤተሰብ ይሁኑ። ሁልጊዜ አዳዲስ ነገር በምለክበት ሰዓት ወደ እናንተ በፍጥነት ይደርሳል ማለት ነው ውዶቼ። አሁን ሁሉንም እንደዚህ እልጥና በዋናነት የሚያስፈልገን ያው እርጥቡን ለመስራት ውዶቼ ድንች ነው የሚያስፈልገን። ያው እንደምታዩት ድንቹን እያዘጋጀው ነው። ተከታተሉኝ። እንደምታዩት አንድ ካሮት ያስፈልገናል። አነስ ያለች ተጠቀሙ ካሮት። አንድ አነስ ያለ ካሮት ያስፈልገናል። ካልጨመራችሁም ችግር የለውም፣ ያኔ ግዴታ አይደለም። እኔ ያው ካሮቱን መጨመር ስለምፈልግ ነው እንደዚህ እያዘጋጀሁት ያለሁት ማለት ነው። እናንተም አንድ ካሮት ተጠቀሙ እንደዚህ ማለት ነው። አንድ ሽንኩርት ያስፈልገናል። ያው ሽንኩርቱንም በዚህ መልኩ ልጠዋለሁ። ሽንኩርት አንድ ያስፈልገናል። ሁለት ቲማቲም ያስፈልገናል። ነጭ ሽንኩርትና ዝንጅብል ያስፈልገናል። አሁን ደግሞ ከትፌ አጥቤ ከትፌ አዘጋጅቼ መለሳለሁ። ተከታተሉ። ይህ እንደምታዩት አሁን ድንቹ እኔ መቁረጫ ስላለኝ በዚህ በቀጭኑ በወፍራሙ እየቀነስኩና እየጨመርኩ መቁረጥ እችላለሁ። እናንተም ይሄ ካላችሁ በዚህ ተጠቀሙ፣ ከሌላችሁ በቢላ መጠቀም ትችላላችሁ ማለት ነው። ይኸው እንደዚህ ይኸው እንደምታዩት እንደምታዩት በዚህ መልኩ ቆርጦልኛል እንደምፈልገው ማለት ነው። ከዚህም ማሳሳት እችላለሁ፣ ቀንሼ ከዚህም ማሳሳት እችላለሁ። ግን እኔ አሁን የምፈልገው የዚህም መጠን ስለሆነ አሁን በዚህ መጠን እሰራዋለሁ ማለት ነው ሁሉንም። እንደዚህ እያደረግን ሁሉንም ጨርሼ እመጣለሁ። ተከታተሉ። እንግዲህ ሶስት አንድ ቀንሻለሁኝ ብዙ ስለሆነ እንደዚህ ስከትፈው ብዙ ስለሆነ አንዱን ቀንሻለሁኝ። ሶስት አባ ይበቃናል። ይሄ ለስድስት ሰው በቂ ነው ማለት ነው። ይህንን ደግሞ ቀንሼ እንደገና ይህንን እንዲህ ቀንሼ ነው ካሮቱን በስሱ ስለምፈልግ እንደዚህ በጣም ቀንሰዋለሁ። አሪፍ ነው ያለው። እስቲ ልሞክረው። አያችሁት? ካሮቱን እንዲህ ነው የሚያደርግልኝ በስሱ ስለምፈልግ ማለት ነው።
ወፍራም እንዲሆን አልፈልግም። እና ተከታተሉ። ይሄው እንደምታዩት በስሱ እንደዚህ ከትፊዋለሁ። እናንተም በቢላ በስስ አርጋችሁ ወይም ደግሞ በመፈቅፈቂያ መፈቅፈቅ፣ እኔ ይሄው እንደዚህ ነው ያረኩት። በቁመት መፈቅፈቅ ትችላላችሁ። እኔ በዚህ መልኩ ነው እንትን ያልኩት። ተከታተሉ። አሁን ደግሞ ሽንኩርቱን እናዘጋጃለን ማለት ነው። ሽንኩርቱን የምናዘጋጀው እንደምታዩት እንደዚህ ክብ ክብ ሽሪ ሚሪ ነው የምናደርገው። እንደዚህ እያረኩኝ የልክ እንደ ድንቹ ማለት ነው እንዲያርገ አዘጋጀዋለሁ። ይኸው ሽንኩርቱንም እንግዲህ በዚህ መልኩ እንደዚህ አዘጋጅቻለሁ ማለት ነው እንደምታዩት እንደዚህ። አሁን ደግሞ እኔ የምጠቀመው ውዶቼ ቲማቲም እንደዚህ ልጬ ነው። እናንተ ደግሞ እንደፈለጋችሁ መጠቀም ትችላላችሁ፣ ብትፈልጉ ልጣችሁ፣ ካልፈለጋችሁም እንደዚሁ ዝም ብላችሁ ከትፋችሁ መጠቀም ትችላላችሁ። ውድ ተመልካቾቼ ከወደዳችሁትና ይህን ቪዲዮ አይታችሁ ከወደዳችሁት ሼር፣ ላይክ፣ ሰብስክራይብ እያደረጋችሁ ሰብስክራይብ ያደረጋችሁ ደግሞ ሼር እና ላይክ እያደረጋችሁ ለወዳጅ ለዘመድ እንዲደርስ አድርጉ። እንግዲህ እንዲህ አድርጌ ነው መለጠው። ተከታተሉኝ። እንደምታዩት እንግዲህ ቲማቲሙን እንደዚህ በሁለት አድርገን እንደዚህ እንዲህ አድርገን እንከትፈዋለን። ሁሉንም እንደዚህ ከትፌ እመጣለሁ። ተከታተሉ። ይኸው እንደምታዩት እንግዲህ እንደዚህ ከትፌ እንደዚህ አዘጋጅቻለሁ። አሁን ደግሞ የሚቀረኝ ቃሪያ ነው። ልክተፍና ልምጣ። እንደምታዩት ሁለት ቃሪያ ነው የተጠቀምኩት፣ ምክንያቱም ሚጥሚጣም ስለምጨምርበት ቃሪያ እንደዚህ በትልቁ አድርጌ ከትፍ ያለው ያንዴ እንደዚህ ከትፍ ያለው ማለት ነው። አሁን ወደ መስራቱ እንሄዳለን። እንዲህ አድርገን ዘይት፣ ትንሽዬ ዘይት፣ ትንሽ ዘይት እንደዚህ እንጠቀማለን። ሲገለልን እንጨምራለን። ተከታተሉ። ይሄው እንደምታዩት እንደዚህ እንጨምራለሁ ማለት ነው። አሁን እንደምታዩት ማለት ነው ሁለት ደቂቃ በአንዱ ጎን፣ ሁለት ደቂቃ ደግሞ ገልብጬ አበስለዋለሁ ማለት ነው። አሁን ከላዩ ብላክ ፔፐር ትንሽ እንደዚህ ብላክ ፔፐር እና ቆንጆ በርበሬ ማለት ነው ትንሽ እየጨው እንደዚህ ከላይ አረግበታለሁ ማለት ነው። እንግዲህ እንደምታዩት በሁለቱም በኩል አራት ደቂቃ በግልባጩ ሁለት ደቂቃ እንደዚህ አድርገን አራት ደቂቃ ይወስድብናል ማለት ነው። እንደምታዩት እንደዚህ በስለዋል ማለት ነው። ይህንን አውጥቼ ሌላውን ደግሞ እጠብሳለሁ ማለት ነው። በጣም ደረቅ ማለት የለበትም። እንደምታዩት በአንደኛው በኩል ሁለት ደቂቃ ገልብጠን ደግሞ ሁለት ደቂቃ አራት ደቂቃ ብቻ ነው የምናበስለው። አሁን ደግሞ ያው ሌላኛውን እየጨመርኩኝ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ሁላችሁም በያላችሁበት ሆናችሁ ሼር፣ ላይክ፣ ሰብስክራይብ አድርጉ። እዚህ ላይ ቆንጆ በርበሬ እና ትንሽዬ ጨው ነበር ያረኩበት። ይኸው አሁን በስሎልኛል።
አሁን እዚሁ ላይ በጠበስኩበት ዘይት ሽንኩርቴን አበስልበታለሁ ማለት ነው። ከራሱ በጠበስኩበት መጥበሻ ላይ ሽንኩርቴን በደንብ ብራውን እስከሚሆንልኝ ድረስ አበስለዋለሁ። ቀላል አሰራር ነው። ሁላችሁም ሞክሩት ውዶቼ፣ በጣም የሚጣፍጥ ነገር ነው። አሁን እንደዚህ ሲሆን ቲማቲሙን ጨምሬያለሁ ማለት ነው። ቲማቲማችን እናንተ እንደምትፈልጉት መጠን አድርጉ። አንድ ማንኪያ የሻይ ማንኪያ ነጭ ሽንኩርትና ዝንጅብል አረኩበት። እንደምታዩት እሳቱን ቀነስ አርጉት። እንደዚህ ሽንኩርቱ ከበሰለ ቲማቲሙ ከበሰለ በኋላ እሳቱን ቀነስ አርጉና አሁን ደግሞ የጨመርኩት ሚጥሚጣ ነው። አንድ የሻይ ማንኪያ ሚጥሚጣ ጨምሩ። ትንሽ እንትን ካለ በኋላ ይኸው እንደምታዩት ካሮቱን ጨምር ያለው ማለት ነው። ካሮቱ በጣም መብሰል የለበትም። ጥርስ ላይ ያዝ ማድረግ እንዲያደርግ አርጌ ነው የማወጣው፣ በጣም ሳይበስል ማለት ነው። ጨው ጨምር ያለው ትንሽ ጨው። እዚህ ጋር ደግሞ የጨመርኩት ሮዝሜሪ እና ኮሮሪማ የተፈጨ አንድ ቡና የምናማስልባት የቡና ማንኪያ ትንሿ፣ በሷ አንድ ጨምር ያለው ማለት ነው። ይኸው አሁን ድንቹን ዘይቱን በደንብ አርጌ አድርቄ ማለት ነው። እናንተ ሶፍት ካላችሁ በሶፍት፣ ወረቀት ካለ በወረቀት በደንብ አርጋችሁ ዘይቱን ከድንቹ ላይ እንትን ማለት አለባችሁ። ከዚያ ግማሽ ሶሱን ከላይ የቀነስኩትን ሶስ ከላይ ይኸው ድንቹን ከደረደርኩት በኋላ ሶሱን ከላይ አርጌ እንደዚህ ክድ እናደርገዋለሁ ማለት ነው። አሁን ደግሞ ቃሪያ ከላይ ሚጥሚጣ ስላለበት ቃሪያ መብዛት የለበትም። ተለቅ ተለቅ አርጌ ቆርጬዋለሁ። እንዲህ አርገን ወደ ጎን አርጌ እሳቱን ቀነስ አርጌ ሌላ ደግሞ እዚህ ጋ እንቁላል እሰራለሁ ማለት ነው። እንቁላል አራት እንቁላል ነው ያደረኩት። እንደዚህ መጥበሻ ላይ አርጌ ትንሽ ዘይት አርጌበታለሁ እንዳይዝብኝ። ያው እንዲህ ትገለብጡላታላችሁ ከለሩ እንደዚህ እስከሚሆንላችሁ ድረስ የአማረ ከለር እንዲሁም ማለት ነው። የጨመርኩበት ጨው ብቻ ነው፣ እንቁላሉ ላይ ጨው ብቻ ነው የምንጨምረው። ይሄው እንደምታዩት እንደዚህ ቆንጆ ሆኗል። ዳቦውን ደግሞ ያው እኔ ሱፐር ማርኬት ውስጥ ነው የገዛሁት። ፈረንሲ ይባላል፣ ትልልቁ ዳቦ ነው ፈረንሲ ይባላል። እንደዚህ አርገን አዘጋጅተን እንቁላሉን በጎንና ጎን አረኩኝ። ከዛ የሰራሁትን ድንች እርጥብ ድንች ይኸው በዚህ መልኩ በጣም ይጣፍጣል ውዶቼ፣ ሞክሩት። ከወደዳችሁት ሼር ላይክ ሰብስክራይብ እያደረጋችሁ የደውሏን ምልክት በመጫን ሁልጊዜ አዳዲስ የምለቃቸው ነገሮች ወደ እናንተ በፍጥነት ይደርሳችኋል ማለት ነው። በዛ ላይ ቀላል አሰራር ነው፣ በቤታችን ውስጥ ባለ ነገር የምንጠቀመው ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ ውዶቼ። እንግዲህ አሁን ቁርሳችንን ልንበላ ነው። ጓደኞቼም አሉ፣ አንድ ላይ ነው ምን በለው። ውድ ተመልካቾቼ ይህ ቪዲዮ ከወደዳችሁ ሼር፣ ላይክ፣ ሰብስክራይብ አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላህ።